አንዳንድ ክፉ ሰዎች በጣም ክፉ የሆኑ ሰዎች ታባላችሁ እነዛ ሰዎች ለካ ወደው ክፉ አይሆኑ ወደው ጫካኝ አይሆኑ ወደው በቃ ለሰዎች መልካም ከማሰብ ይልቅ ክፋትን የሚያስቡ ሰዎች አሉና ለምን ተቃላችሁ በጣም የተጎዱ ሰዎች አሉ በሰዎች የኔ በሚሏቸው ሰዎች እንዲሁም ደግሞ ይጠቅሙኛል እንጂ አይጎዱኝም ብለው ያሰቡ ሰዎች ናቸው ብዬ ነው የማስበው ማለት ነው። በዛው ልክ ደግሞ በጣም የዋህ የሆኑ ሰዎች አጋጥሟቸው አያውቅም። በጣም የዋህ ሁልጊዜም እየተበደሩ ግን ለሰው መልካም የሚያስቡ በቃ ይሄ ተፈጥሮ የተሰጣቸው ጸጋ ነው እና ከዛ ግን የሆነ ሰዓት ላይ የሆነ መልካምነታቸው ዋጋ ካስከፈራቸው በዛው ልክ ደግሞ ጨካኝ ይሆናሉ። አንዴ ጨካኝ ከሆኑ ግን እዚህ ጋር የሆነ ሰው የሆነ ነገር ቢሆን የሆነ ችግር ቢደርስ ወይም ያ መልካምነቱ በፊት ደግነት መልካምነት የሆነ ሰው ተመልሶ ክፉ ከሆነ በኋላ ተመልሶ ወደ በፊቱ ይመለሳል ማለት ዘበት ነው። እግዚአብሔር ነው የምላችሁ እና በዚህ ምድር ላይ በጣምም ክፉ አትሁኑ፣ በጣምም ደግሞ የዋህ አትሁኑ። የዋህ ስትሆኑ ምንም በዛም ቢግ በዛ እናንተ ናችሁ የምትጎዱት፣ በጣም ትጎዳላችሁ። ክፉ ስትሆኑም ደግሞ መልካም ክፉ ስትሆኑ ማለት አይደነው አላውቅም። ክፉ መሆን መልካም መሆን ይሻላል፣ የትኛው እንደሚሆን ብቻ አላውቅም። እና ብዙም ክፉ አትሁኑ፣ ብዙም በቃ በጣም የዋህን ስፍስፍ ያላችሁ የዋህ አትሁኑ፣ እሺ? ትጎዳላችሁ።